የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ከፓርቲዎችና ጉዳዩ ከመለከታቸው መንግስታዊ አካላት ተወካዮች ጋር ባደረገው ውይይት ቀደም ሲል በወላይታ ዞን ተካሄዶ ውድቅ የተደረገውን የህዝብ ውሳኔ ሂደት ለማረም ሰኔ 12 ቀን 2015 ዓ.ም ተመረጠ ድጋሚ የህዝብ ውሳኔ በዞኑ እንደሚያካሄድ ይፋ አደረገ። የምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ በውይይት መድረኩ ለተሳተፉት የተለያዩ ፓርቲዎች መሪዎችና የዞኑ ከፍተኛ የመንግስት ስራ ኃላፊዎች እንዲሁም የአንዳንድ የፌደራል መስሪያ ቤቶች ተወካዮች ይህን ከፍተኛ ጥፋት የተፈጸመበትን የውሳኔ ህዝብ ሂደት ማረም በሀገሪቱ እየተካሄደ እንደሆነ ለሚነገረው ዴሞክራሲያዊ የፖለቲካ ስርዓት ግንባታ ወሳኝ መሆኑን አስገንዝበዋል። ይህንን ህዝበ ውሳኔ እንደገና ስንደግመው ትልቁ ተስፋችን ቀደም ሲል ያጋጠሙ የህግ ጥሰቶች በድጋሚ የማይከሰቱበት ሁኔታ በጋራ እንፈጥራለን በሚል ነው። ሁላችሁም እንደምታውቁት ህዝበ ውሳኔ አንዱ ህዝቡ በነጻነት የሚፈልገውን ምርጫ የሚያሳይበት ነው። ያንን ላይ መሰረታዊ የሆነ ችግር ከደረሰ በተመሳሳይ ሁኔታ እጣ ፈንታው መጥፎ ይሆናል ማለት ነው። ስለዚህ አጥብቀን የምናሳስበው ከዛሬው ጀምሮ ይሄ ዛሬ የሚወጣው የህዝበ ውሳኔ ዝግጅትና የጊዜ ሰሌዳ እሱን መሰረት አድርገን የምንሰራው ስራ በሙሉ የተቃና እንዲሆን የሁላችሁም ትብብር ያስፈልጋል ማለት ነው። በዚሁ መሰረት ምርጫ ቦርድ አዲስ የነደፈውን የውሳኔ ህዝብ አካሄድ የጊዜ ሰሌዳና የስራ አከናወኖች ዝርዝር አቅርቧል። ባለፈው ህዝበ ውሳኔ ያጋጠሙ ችግሮችም በቀረቡት ገለጻዎች ተዳሰዋል። ከፓርቲዎችና ከወላይታ ዞን የመንግስት አካላት በቀረቡት ሀሳቦችና ውሳኔዎች ላይ የተለያዩ ሀሳቦች ተሰንዝረዋል። በተለይ ግን የብዙዎቹን ቀልብ የሳበው ቦርዱ በዚህኛው የሥራ ክንውን መርሃ ግብሩ መሠረት ድምፅ የሚሰጥበትና የመራጮች ወይንም ድምፅ የሚሰጠው ሕዝብ ምዝገባ በአንድ ቀን ይከናወናል የሚለው የቦርዱ ውሳኔ ነው። ብዙዎቹ የዞኑ አስተዳደር ባለሥልጣናት ይህ ቢስተካከል ይሻላል የሚል ሐሳብ አቅርበዋል። ቪኦኤ የቦርዱን ምክትል ሰብሳቢ አቶ ብሸት አየለን ይህ የማይለወጥ የቦርድ ውሳኔ ይሆን ሲል ጠይቋቸዋል። እንግዲህ ያው የህዝበ ውሳኔውንና የመራጮች ምዝገባ አንድ ቀን ያደረግነው መሰረታዊ በሆነ ምክንያት ነው። ይህም በጥሰቱ ምክንያት ነው። ጥሰቱን ድጋሜ ቢመጣ እንዴት እንቋቋመዋለን የሚለውን መራጮቹ ይመዘገባሉ፣ ወዲያው ወደ ድምፅ መስጫው ቦታ ይሄዳሉ። ይሄ ነው መሰረታዊ ምክንያታችን። ይህንን ሁኔታ ደግሞ የማጨናነቅ ነገር እንዳይመጣ የዕለት ሁለት በአንድ ምርጫ ጣቢያ 1500 ሰው ይሆን የነበረውን በአንድ ምርጫ ጣቢያ 800 አድርገናል። ለዚህ ተጨማሪ ከ600 በላይ የሆኑ ምርጫ ጣቢያዎችም ከበፊቱ ከነበረው በዞኑ ላይ ጨምረናል። ስለዚህ እንደነዚህና እነዚህን የመሳሰሉ አይነት የመፍትሄ አካሄዶች አስቀምጠን ነው እያደረግን ያለ ነው። በእኔ እምነት የቦርዱን ውሳኔ መሰረታዊ የሆነ ምክንያታችን ይህንን የያዘውን ውሳኔ ያሳውቀናል። ነገር ግን የምክክር መድረክ ነው በእርግጥ እንዳልከው። ስለዚህ ብሔራዊ ምርጫ ቦርድ የቦርድ አባላት እንደገና ጉዳዩን በዚህ ነገር ላይ የተነሳውን አያዩትም አይደለም የሚለው ግን መሰረታዊ ምክንያታችን ይሄ ነው። ምን ያህል ሊቀየር እንደሚችል እርግጠኛ አይደለም። በወላይታ ዞን ከሚንቀሳቀሱ ተቃዋሚ ፓርቲዎች አንዱ የወላይታ ህዝባዊ ዴሞክራሲያዊ ግንባር የውሳኔ ህዝብ በዞኑ በድጋሚ መካሄድን አጥብቆ እንደሚቃወም ይፋ አድርገዋል። በፓርቲው አንዳንድ አባላት እንደተነገረው ከሆነ ምርጫ ቦርድ በዚህ ጉዳይ በመጀመሪያው ዙር የተፈጸመውን ማጭበርበር ይፋ አድርጎ ወደ ህግ አደባባይ እንዲቀርብ ያደረገው እርምጃ የሚመሰገን ነው ይላሉ። ይህ በህግ እየተያዘ ጉዳይ በእንጥልጥል እያለ ድጋሚ ውሳኔ ህዝብ መካሄዱንም አጥብቀው ይቃወማሉ። የግንባሩ ሊቀመንበር አቶ ጎበዜ ጎአም ለቪኦኤ ይህንን ብለዋል። ምርጫ ቦርድ ዳግም ምርጫ አካሂዳለሁ የሚለውን የምንቃወምበት የተለያዩ መንገዶች አሉ። አንደኛው ምርጫው ህገ መንግስታዊ ነው፣ የአገሪቱን ህገ መንግስት እየጣሰ ነው፣ የፖለቲካ ውሳኔ ነው፣ በሀገሪቱ ህገ መንግስት አንቀጽ 9 ላይ የተቀመጠውን ድንጋጌ የሚጥስ የትኛውም ውሳኔ ከዚህ ህገ መንግስት ጋር የሚቃረን ከሆነ በመንግስትም ባለስልጣን ይወሰን በተለያየ ቡድንም ይወሰን ተቀባይነት የለውም የሚለውን መርህ የጣሰ ስለሆነ ሪፈረንደሙ የወላይታን ህዝብ ፍላጎት ጥያቄውን ያላማከለ በመሆኑ ዳግም ሪፈረንደም መደረግ የለበትም የሚል ጽኑ አቋም ያለን በተመሳሳይ መንገድ የሚደረግ ከሆነ
ሪፈረንደም ሊደረግ የሚችልባቸው አቅጣጫዎችን በዛሬው መድረክም ጠቁመናል። እሱ ምንድነው? የወላይታ ህዝብ ብሔራዊ ክልል የሚል ወይም ብቻዬን ክልል ይልሁን የሚል አማራጭ ተካቶበት የሚደረግ ምርጫ ከሆነ ድጋፋችን ለአቶ ብሸታ የለ ለዚህ ቦርዱ ያለው መልስ ምንድነው የሚል ጥያቄ አቅርቤላቸው ነበር። ይሄ ለኛ የሚቀርብ ጥያቄ አይደለም። ይሄ ጥያቄ መቅረብ ያለበት ለክልል ምክር ቤቱ ከዛም አልፎ ለፌዴሬሽን ምክር ቤት ነው። እኛ አንድ ህዝበ ውሳኔ እንዲፈጸም የሚመለከተው በህግ የተቀመጡ አካላቶች አሉ። እነሱ ሲልኩልን ነው እናስፈጽመው። በዚህ ጉዳይ ላይ አሁን የፌዴሬሽን ምክር ቤት ነው የላከልን። አንዱ ስልጣን ያለው አካል እሱ በመሆኑ ሲልክልን ከዛ በኋላ የኛ ስራ ምንድን ነው? እሱ የጊዜ ሰሌዳውን ማውጣትና በዛ መሰረት ማስፈጸም ነው። ይሄ ከኛ ስልጣን ውጪ ነው። ከኛ ስልጣን ውጪ የሆነ ነገር እዚህ ጋር ማቅረብ ምንም የሚጠቅመው ነገር የለም። ባለፈው ጥር ወር ምርጫ ቦርድ ቀደም ሲል በደቡብ ኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ክልል ስር የነበሩ የተወሰኑ ዞኖችና ልዩ ወረዳዎች ተጣምረው አዲስ ክልል ለመመስረት ባካሄደው ህዝበ ውሳኔ መሰረት በወላይታ ዞን የተካሄደው ምርጫ የተጭበረበረ መሆኑን ይፋ አድርጎ ውጤቱን መሰረዙ ይታወሳል። በአሁኑ ወቅት በዚህ የህግ ጥሰት የተጠረጠሩ ከ90 የማያንሱ ሰዎች ክስ እንደተመሰረተባቸውም የፍትህ ሚኒስቴር ይፋ አድርጓል። መለስካቸው አመሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ